እናንተ የምትመለከቷቸው መቃብሮች አንደኛው አይነት ነበሩ። ይበላል ይበሉ ነበር ይጠጡ ነበር ትዳር ነበራቸው ቤተሰብ ነበራቸው። ነገር ግን የአላህ ተባረከ ወተዓላ ቀደር መጥቶባቸው ወደዚህ ዓለም ወሰዳቸው። አላህ ተባረከ ወተዓላ እንዲህ ይላል፣ አይነማ ተኩኑ ዩድሪኩሙል መውቱ ወለው ኩንቱም ፊ ቡሩጅን ሙሸየዳ። አላሁ አክበር። ኢና ሊላሂ ወኢና ኢለይሂ ራጂዑን። አይነማ ተኩኑ የት ብትሆኑ፣ ዩድሪኩሙል መውቱ ሞት ይደርስባቸዋል፣ ሞት ይመጣባቸዋል። ወለው ኩንቱም ፊ ቡሩጅን ሙሸየዳ ተጠናክሮ የተሰራ ህንፃ ውስጥ እንኳ ብትሆኑ አይቀርላችሁም፣ ሞት መጥቶ ይወስዳችኋል ይላል አላሁ ጀለ ወዐዝ። ተመልከቷቸው እነኛሁን እንዳለ ወደ እውነት የሆነ ሀገራቸው የተጓዙ ናቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ ጀለ ወዐዝ ሲናገር በቁርአን ያ አዩሃ ለዚነ አመኑ ተቁላህ፣ እናንተ አላሁ ባለ በኋላ ለነገ ያሳለፈችውን ነገር ትመልከት ይላል አላሁ ጀለ ወዐዝ። ነገ ማለት ይሄ ነው እንግዲህ ተመልከቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ውድ እህቴ ሆይ ለነገ ለአኽራ ያሳለፍሽው ነገር ምንድን ነው? ወንድሜ ሆይ ለነገ ለአኽራ ያሳለፍከው ነገር ምንድን ነው? ወልተንዙር ነፍሱን፣ እያንዳንዷ ነፍስ ማየት አለባት ለነገ ያሳለፈችውን ነገር ይላል አላሁ ጀለ ወዐዝ። ምንድን ነው ያሳለፍከው ለዚህ ቦታ? ሰታእቲ የውመን ምን አያም፣ ከዕለታት አንድ ቀን መጥተህ ታርፋለህ፣ እዚህ መጥተሽ ታርፋለሽ። ያዘጋጀሽ ወይ ደግሞ ያዘጋጀው ምንድን ነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃንአላህ። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፉነ ኡጁረኩም የውመል ቂያማ። እያንዳንዷ ነፍስ የሞትን መራራ ትቀምሳለች ይላል አላሁ ጀለ ወዐዝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰነዙቁ የውመን ሚነል አያም፣ ከዕለታት አንድ ቀን እንቀምሳለን። አላሁ ተባረከ ወተዓላ አላህ ያቀለልን እንጂ በጣም ከባድ ነው። ወኢነማ ትወፉነ ኡጁረኩም የውመል ቂያማ፣ ነገ የውመል ቂያማ የምትሰጡት ዱንያ ላይ የሰራችሁትና የዘራችሁት ነገር ነገ ታጭዳላችሁ ይላል አላሁ ጀለ ወዐዝ። ፈመን ዙሕዚሐ ዐኒ ናር፣ ከጀሀነም ርቆ ወኡድኽለ ጀነተ፣ ጀነት የገባ ሰው ፈቀድ ፋዝ፣ በእርግጥ እድለኛ እሱ ነው ይላል አላሁ ተባረከ ወተዓላ። ተመልከቱ ወመል ሐያቱ ዱንያ ኢላ መታዑ ልጉሩር፣ የዱንያ ሀገር አልሆነችም ይላል አላሁ ጀለ ወዐዝ። ኢላ መታዑ ልጉሩር ሐስቡን አላህ ወኒዕመል ወኪል ላኢላሀ ኢለላህ፣ ሰውን የምታታልል ዕቃ እንጂ ምንም አይደለችም እኮ ይላል አላሁ ተባረከ ወተዓላ። ሱብሓነላህ። ከም ምን ናስ ስንትና ስንት ሰው አለ ለዱንያ ብሎ ሰውን የሚበድል፣ ለዱንያ ብሎ ወንድሙን የሚገል፣ ለስልጣን ብሎ ሰዎችን የሚጨፈጭፍ ስንት አይነት ሰው አለ። መረ ነቢዩ ሰለላሁ ዐለይሂ ወሰለም ለቀብረይን አንድ ቀን ረሱል ዐለይሂ ሰላቱ ወሰላም ወደዚህ ያሳያቸው መቃብር ያለበት ቦታ አንድ ቀን ረሱል ዐለይሂ ሰላቱ ወሰላም በመዲና በኩል መጥቶ እያለፉ መጡ። ሲያልፉ ፈሰሚዐ ሰውታኒ ሰውታ ኢንሳንን ይህ ሁሌ ሰው ድምፅ ሰሙ። ረሱል ዐለይሂ ሰላቱ ወሰላም ዩዐዘባኒ ፊ ቁቡሪሂማ በቀብራቸው ውስጥ የሚቀጡ። ከዛ ረሱል ዐለይሂ ሰላቱ ወሰላም ወማ ዩዐዘባኒ ፊ ከቢርን፣ እነሱ እኮ ትልቅ ወንጀል ሰርተው አይደለም እኮ የሚቀጡት፣ ነገር ግን የተቀጡት ያሉት በጣም ከባድ የሆነ ቅጣት ነው አሉ ረሱል ዐለይሂ ሰላቱ ወሰላም። ከሁለተኛው አንዱ ፈካነ የምሺ ብነሚማ፣ አንደኛቸው ሰውና ሰውን ለመባላት ሰውና ሰውን ለማጣላት ይሄዳል አሉ ረሱል ዐለይሂ ሰላቱ ወሰላም። ሰውን የሚያጣሉ ሰዎች ከሴትም ከወንድም ወላሂ ፈላናጃት ወጡ። እዚህ ቦታ ላይ መታችሁ አንድ ቀን ትቀጣላችሁ። ሰውን የምታጣሉ እከሌ እኮ እንዲህ ብላለች፣ እከሌ እኮ እንዲህ ብለዋል፣
የክለብ ሰውና ሰውን የሚያባሉ ሰዎች አንድ ግሩፕ አስሩ የክለብ እንደዚህ ነው የክለብ እኮ እሷ በቃ ሰው ሰው እንዲበላ ሰውን የሚያነሳሱት ሰታት የውማ ምን አልአያም ከእነዛን አንድ ቀን እዚ መተሽ ዋጋሽ ታገኛለሽ እዚ መተ ዋጋሽ ታገኛለሽ ካልቶበት ሰውና ሰውን የሚያጣላ ሰውና ሰው የሚያባላ መቃብሩ ሲቀጣል እና ለላህ ወይ እና ለላህ የሁለተኛው ደግሞ ሐማም ከተጠቀመ በኋላ ወይም ሽንት ቤት ከተጠቀመ በኋላ እስብራ አያረግም ራሱ አጸዳም ከሽንት ቤት ለምሳሌ ወንዶች አሉ አንዳንድ ወንዶች በቃ ከሸኑ በኋላ ሳዳርቁ ዝም ብሎ የሚያስገቡት ሴቶችም እንደዛው ሳዳርቁ ብድግ ብሎ መነሱታል ሰውነታቸው ይነካና ልብሳቸው ይነካና በዛ ሙተነጅስ የሚሆኑ አሉ ሐማም ስንገባ ላዝም ረሱላህ ሰለላሁ ዐለይሂ ወሰለም አንድ ሰው ወደ ሐማም ለመሄድ ስፈልግ ምንድነው የሚያደርገው ሶስት ነገር ነው የሚያዘጋጀው ሶስት ድንጋይ ወይ ሶስት ሶፍት ከጨረሰ በኋላ ጠርጎ ጠራርጎ ንጹህ ከሆነ በኋላ ነው እንግዲህ ተጠቅሞ ከዛ መሄድ እንጂ ሳልቅ ሳቋረጥ ብድግ ብሎ መሄድ ሰው يوم القيامة مقابل سيكتا مالاتو نار الله وإنه رسول عليه الصلاة والسلام يمكابر بوتا حيدين بالزير الزنة مكناتو لتذكركم الدنيا كدنيا نفسها تنزاتو نفسها تنتكتبو زهر مبالا قرالة زهر بلو مالات ያው ዱንያን ዓለም ከጀራ ለመፈለግ የሁለተኛው ደግሞ ወተዘክሩኩም አኺራ አኺራ እንዲያስተውሳችሁ ሂዳችሁ ቀብርን ዘይሩ ብሎ ረሱል አለይሂ ሰላቱ ወሰለም ቀብር ወጣብለ መዘየር ወሳኝና አስፈላጊ ነው ረሱል አለይሂ ሰላቱ ወሰለም ወደ ወቅት ሰሃራ አከባቢ ካለ ይذهب الى البقيع والتبقي ሂድና ረሱል አለይሂ ሰላቱ ወሰለም ካለሊ ተጋማሽ አከባቢ ሂዶ ይዘይራቸዋል السلام عليكم اهل دار قوم المؤمنين يغفر الله لنا ولكم انتم سلفنا ونحن بالاثر جاره رسول الله صلى الله عليه وسلم وادرك نبر ان انتم بالاچوبت بوتا مقابر كباب هداچو مزير اسفلاغنا وسانين وبارك الله فيكم وجزاكم الله خيرا انجده يهي دار الاخره يبالال سبحان الله انا لله وانا اليه راجعون انا لله وانا اليه راجعون.